ፍርቱና አሁኑኑ ነይ ግቢ። አረቢያን ስቻው በለኝ። በቃ ሊድ ዛሬ ሰውም አያረገኝ። ንሳላቅ ነበር የለ አለበ። እሺ ቆይ ግን አንተ እስከ መቼ ነው ሚስትህን እየደበደብክ የምትቀጥለው? ጣፋጩ ከእጄ እንዳትወጣ እንጂ የመደብደብ ሱስ ኖሮብኝ አይደል? የማይሆን ሰው ጋር የተላካችሁ ቤተሰብ ካላችሁ ቢያንስ ለነሱ ትልቆዩላችሁ። አንተ ሰው ይጫፋ እንዳትነካ። ተከበር እንደው ተከበር። አንተ ሰውዬ ምን መሆን ነው? ንዴትህን በልክ አድርገው እንጂ። ሰማኛል። ማንም ወንድ ነክቶኝ ያውቃል። ለራሴ ያውቃለሁ። አንተ ማን አባ ስለሆንክ ነው እኔን ለመንካት የደፈርከው? ቆይ አንተ የትኛው ዘመን ላይ ነህ? ከዚህ በኋላ ግን ዝጭ አልቀርም። ሲጣርኪ ነው የምከድሽ። ግሳልነበረም ሁኔታ ምን አጠፋው? ለምንድን ነው ትራታለ በዘመደንገቴ ተደብቄ ነው። ፍርቱና አሁኑኑ ነይ ግቢ። አረቢያን ስቻው በለኝ። በቃ ሊድ ዛሬ ሰውም አያረገኝ። ደመቀ አዲስ ነው። አሁን ከዚህ ሁላ ትዳሩ ቢቀርስ? ይሄን አባገነነቱን እንዲያቆም ደጋግሜ ነግሬዋለሁ። ምን አለሽ በለኝ። በእጁ ነው የምጠፍ ነው ባልተፈጠር እንዳልልትወለድ የዘጠኝ ወር ቤቴን እናቴን ከሰፈር ሰው ጋር አትቀላቀል ያላልኩሽም ነበር? አቤት የሰማዩ ታዲያ ንቀት ነው ወይስ አያየኝም አይደርስብኝም ብለሽ ነው? መኩሪያ ጉርብትና የፈጠርኩ መስሎኝ ነው። ይቅርታ አጥፍቻለሁ። አይለመደኝም። በያው ነው ወረች ከሰው መሃል ነበርኩ ዛሬ ምድረ በዳ የጥንቱ ሳስበው ስሜቴ ተጎዳ። አላቅለኝ ንሳላቅ ነበር የለ አለበ። እሺ መገነን መትቶ ሳይ ከዚህ በኋላ ከአንድ ሰው ጋር ብትገናኝ ሲጣርጌ ነው የምገልሽ። እሺ መሃል ነበርኩ ዛሬ ምድረ በዳ የጥንቱ ሳስበው ስሜቴ ተጎዳ። ሰምኛለሽ? ህይወትሽን የምትፈልጊው ከሆነ ከዚህ ቤት እግርሽ እንዳይወጣ። ራሴን ሆኜ መኖር ታውቃለህ ልምዴ ነበር። ታዘብ። ቆይ ግን አንተ እስከ መቼ ነው ሚስትህን እየደበደብክ የምትቀጥለው? ጣፋጩ ከእጄ እንዳትወጣ እንጂ የመደብደብ ሱስ ኖሮብኝ አይደል? ሸርተታለ ጎኔ መከዳው ጉዳይ መምሰል ተመስገን በህይወት አለሽ። እኔማ ፈርቼልሽ ነበር። ኩት እየተቀጣው አንተን ላተርፍ መታሽ እንዴ? ምንም አላለኝም እኮ ከሰው ጋር ስቀላቀል ደስ ስለማይለው ብቻ ነው። ነይ እስኪ ቀፊኝ። እኔማ እንደመቆጣቱ ፈርቼልሽ ነበር። ምን ሆነሻል? ምንም አልሆንኩም። እየተኛሁበት ነው መሰል። ጠዋት ስነሳ ትንሽ አመመኝ ነው የማደርገውን እኔ ነኝ የማውቀው። በጣም ነው ማፈቅራት። ለዛም ሴትም ወንድም ሳያት ሚቀሙኝ ይመስለኛል።
ታዲያ ፍቅርን በፍቅር እንጂ ማን ነው በጥላቻ ሲያስቀጥል ያየው? እኔ እንጃ ጓድ። እስኪ ቤት ልሂድ። ብቻዋን ናት። ጠፍላኔ አዲስ ራቀ ነው ባልተፈጠር እንዳልልትውልድ የዘጠኝ ወር ቤቴን እናቴን ያውና ሰውዬው የሴት ልጅ ጥቅም እስኪገባው ድረስ በደንብ አድርጋችሁ ደብድቡልኝ። የት ነው መቀመጫ አልቅሼ ልለምን ወድቄ ከጫን የሰው መሃል ነበርኩ ዛሬ ምድረ በዳ የጥንት ሳስበው የማይሆን ሰው ጋር የተላካችሁ ቤተሰብ ካላችሁ ቢያንስ ለነሱ ትልቆዩላችሁ። ወንድ ልጅ ከፊት እንጂ ከኋላ አይመጣም። ሸንፍለውላ ሴቱን ልክ እያዋርዱኝ አልወድም በሷና ባይኔ መጣክ እንዴ? እኔ የምልሽ ትናንትና የተፈጠረውን ነገር ለአባትሽ ነግረሽዋል? ኧረ አልነገርኩትም። ቤት በኩል አግኝቼው። ታዲያ ማነው በሁለት ጎረምሶች ሊያስደበድብኝ የነበሩ? እንዴ ተጎዳህ እንዴ? አልወድም ሲነቁ አላወቁም እንጂ እኔ መክሩ አይደለም ለሁለት ወጠጤ ለጂም አይደለም። አውቃለሁ። ይሄ ወንድነት አይደል ገዝቶ ያስቀመጠኝ። ሰንተዋት ለኔ ሐማሜ ስለምን መቀመጥ ነው የምትወር? ለማንኛውም ከኔ ትእዛዝ ትወጪና ምን እንደማድረግ አንቺ ታውቂያለሽ። አባቷ መርጌታን ግን የተማረው እናቷ መነኩሴን ለነፍሳቸው አደረው። ዛሬ ጓደኛዬ ሊመጣ ስለሚችል ቆንጆ ምሳ ሰርተሽ ጠብቂ። ሁሌ ማዘዝ ምን አለበት? እንደ ሚስት እንኳን የኔ ቆንጆ መልካም ቀን ብለህ ስማኝ ብትሄድ ወንድነት ያለ ፍቅር ምን ይሰራል? ዳናተም ታውቃለህ ፊቷ አይፈታ ፍቅር አያቅ ምን አይነት ተፈጥሮ ነው? ትናንት ካንተ ከተለያዩ በኋላ ሁለት ጎረምሶች ተከትሎኝ ነበር። ታዲያ ጥቃት አደረሱብህ እንዴ? እንዲህ እንኳን አሉ። ሁለቱንም መትቻቸዋል። ነገር ግን የፍርቱና አባት መስሎኝ ምን እና ፍርቱናን መታት? አልመቷት፣ ዛትኩባት። ነገር ግን ጓድ ፍቅሬን በቁጣ እየገለጽኩላት የማጣት እየመሰለኝ። አታስብ፣ ሁሉም ነገር ይስተካከላል። ፈጣሪ ያውቃል። በል ዛሬ ምሳኛ ጋር ስለሆንክ እንሂድ። አሳልፈና የማይረሳ አይዞሽ እሺ፣ ሁሉም ነገር ይስተካከላል። ስለማታውቂው ነው እንጂ ያፈቅረኛል እኮ። አዲስ ሆነብኝ ወዶ መለየት ክፉ ትካዜ ፍርቱና አሳልፈናል የማይረሱ የደስ ፍርቱና ምን አገፋው ለምንድነው አንተ ሰውዬ ጫፏ እንዳትነካት። ተከበር እንደሆነ ተከበር። አንተ ሰውዬ ምን መሆነ ነው? ንዴትህን በልክ አድርገው እንጂ። ሲያየኝ ፊቱ ሚለው ሰማኛለህ? ማንም ወንድ ነክቶኝ ያውቅ ለራሴ ያውቃለሁ። አንተ ማን አባ ስለሆንክ ነው እኔን ለመንካት የደፈረው? ቆይ አንተ የትኛው ዘመን ላይ ነው ያለው? ምንም እስከማውቀው ሰምኛለሽ? አንቺንም ማነቅ ካለብኝ አንቅሻለሁ፣ መግደልም ካለብኝ እንደዛ። ሰማይ ጓድ፣ ይሄ እኔ ባህሪ ነው። አንተም ቢሆን አምነህ መቀበል አለ። ነካት ለምን ተነካው ነው እኔ ወንዱ እኔ ጀግና። ምን አይነት እብድ ጓደኛ ነው ያለ? እኔ እንጃ፣ ለኔም አዲስ ነው ሆነብኝ። እንደዚህ ሰው ነው አይቼው አላውቅም። ለምን ተነካው ነው ለካስ ለምን ተረታው ነው
እንዴት ነው የተናናቅ? ማን ነው በዚህ ልክ ድፍረቱን የሰጠሽ? ለካስ ለምን ተረታው ነው? ቆይ እኔ ባንቺ ምክንያት የሰፈር ሰው ሁሉ እንዲጠላኝ ነው እንደምፈልጊው? ለምን ተረታው ነው? አሁን ሲጠርግ ከምገልሽ ቦቴ ይሻለኛል። እንዳልበደልኩ ስለማውቅ ክፉም እንዳላሰብኩብህ ከዚህ በኋላ ግን ዝቅ አልቀር ሲጠርግ ነው የምገልሽ። ግልጽ አልነበረም ሁኔታ ምን አጠፋው? ለምንድነው የምቀላመጠው? ምን አጠፋው? ለምንድነው የምቀላመጠው? ምን ባረግ ነው ሲያየኝ ፊቱ የሚለዋወጠው? ምን በደልኩ? ፍርቱና መጥፋት አለብሽ፣ አለበለዚያ ግን ሞትሽን ነው የምታፋጠኝ። ምን? እሱን ማድረግ አልችልም፣ ይገለኛል። እዚሁ መሆንሽ አይቀርልሽም። ባይሆን ከዚህ እንሂድና መፍትሄ እንፈልግ። እሺ፣ ነገር ግን በእኔ ምክንያት ችግር ውስጥ እንገቢ አልፈልግም። የማረገውን እኔ ያውቃለሁ። በጣም አሪፍ፣ በቃ እንሂድ። ቆይ አንዳንድ ልብሶችን ልያዝ። ለሱ ጊዜ የለንም። ባይሆን ሻርፕ ነገር ጣል አድርጊ፣ ቶሎ በይ። እኔ ወንዱ እኔ ጀግና ለካስ ለምን ተነካው ነው? ተነካው ነው? ለምን ተነካው ነው? ለካስ ለምን ተረታው ነው? በጣም ይቅርታ ጓድ፣ ይህ ባህሪ ለኔም አልገባኝ። መረጋጋት ይጎላል። በንዴት የሆነ ነገር ታረጋትና ልትሞትብህ ትችላለች። ልክ ነህ። እድሜ ልኬን በጦር ሜዳና በብቸኝነት ስላሳለፍኩኝ ከዘመኑ ጋር ተላልፈናል። ሁሉን ነገር ማስተካከል ትችላለህ። በል እንሂድና ይቅርታ ጠይቃት። እንዳልበደልኩ ስለማውቅ ክፉም እንዳላሰብኩብህ ግር ብሎኝ ቆየው እንጂ ፍርቱና ምን ተፈጥሮ ነው? ፍርቱና የለችም እንዴ? የለት ልክ ትችላለች። እኔ እንጃ፣ እሱም በኋላ እነግራለሁ። ደሞ ሌላ ጥፋት። በፍቅርሽ ታስሬ እንዴት እስከ ዛሬ ትደብቅኛለሽ? ፍርቱና ምን በደል ፍቅሬ ሸሸሽ? ጭራሽ ቤቴ ድረስ መጣ። አሁን ወንድ ማን እንደሆነ ይለኝ። ታስሬ እንዲህ ስንገላታ ያየሽ ምን በደልኩ ፍቅሬ ሸሸሽ? መኩሪያ ቆይ ተረጋጋ ወንድሜ። ቆይ እኔ ላናግረው። በይ አሁኑን እንሂድ። ራስህን ጠብቅ። በቃ ምን ማለት ምን ማለት? አንቺ ሂድ ስላልሽኝ መሄድ ይመስልሻል? እምትሄጂ ከሆነ ለምን አገባሽ? ትሰማኛለህ? እኔ ጋር አንድ ወንድም አለ ለኔ ብሎ ህይወቱን የሚሰጥ ፍቅር ደግሞ ለሰው መኖር፣ እሱ ደግሞ አንተ ጋር የለም። ነይ ብዬሻል። መኩሪያ እረፍ። እኔ ከዚህ በኋላ ከወንድሜ ጋር ነው የምኖረው። አንተ ደግሞ ከዚህ ትሄዳለህ አሁኑኑ። ለመጨረሻ ጊዜ ነው የምጠይቅሽ፣ አብረሽኝ ትሄጃለሽ? ከዚህ በኋላ ፊትህን እንዳታሳየኝ። ጥፋ፣ ከዚህ ጥፋ። ትሰማኛለህ?
ዳግመኛ እዚህ ለመምጣት እንዳታስብ። እንደነሽ በጤናሽ ኑሮሽ እንደነው አለበለዚያ ግን ግንባርህን ብዬ ነው መደፋ። ሰማኛለህ? ይሄ ፍቅር ማንንም አያስቆመኝ። እኔ መኩሪያ ነኝ፣ መኩሪያ። እንግዲያውስ ሞክረውና አንድም ሰከንድ አላስብም አንተን ለመግደል። ማታላስማ በጣበጥ በውሸት ራቤታቤ እንደልቻለ እንደልቻለ ፍቅሯን ልቻለ እኔ ቻለ የኔና እሷ እንደልቻለ በጣም ለየሆነ እኔ ቻለ። ቆይ አንተ ሰውዬ የተፈጠረውን ለምን አትናገርም? ወንድሟ ገላለሁ ብሎ ዛተብ። እኔ መኩሪያ ነኝ። እድሜ ልኬን በጦርነት ያሳለፍኩኝ ወንድ ብቻ ሳልሆን የወንድ ልክ ነኝ። ትሰሚኛለሽ? ለሌላ ሰው ድርሻለሁ። ምን ጥሩ ሐሳብ በኃይሉ። አዎ እስኪ ምን እንደሚያመጣ ሁሉን ካላስጨርስኩለት እኔ በኃይሉ አይደለም። ግን ታፈቅራታለህ? አንተ ምን ይመስልሃል? ይሄ የማደርገው ነገር እንደማፈቅራት አያሳይ? ታውቃለህ፣ ከሱ ውጭ ማንም የለኝም። ተመልከት፣ እናቴንም አባቴንም ሞት ነጥቆኛል። የቤቱ ብቸኛ ልጅ ነበርኩ። እንደ ኩዮቼ ተጫውቼ ከማደግ ይልቅ ሀገሬን ሳገለግል ነው የኖርኩት። ፍቅር ምን እንደሆነ አላውቅም። እድሜ ልኬን ከመሳሪያ ጋር ነው የኖርኩት። እኔን ለመሸሽ ከማሰባ በፊት ስለ ፍቅር ማስተማር ትችል ነበር። በሕይወት ችግር እስካላጋጠም ድረስ ሊያስተምር አይችልም። ይልቁንስ ያለብህን ችግር አውቀህ ሳይረፍድብህ ለማስተካከል ሞክር። ያኔ ችግር ውስጥ አሸንፎ ትልቅ ትሆናለህ። እኔ ይህን አልፈልግም ጓድ። የኔ ልብ መሰበር የለበትም። ይገባኛል። ምን እንደሚናፍቀኝ ታውቃለህ? እናትና አባቴ ምን አይነት እንደነበሩ፣ ልጅነቴ ከነሱ ጋር እንዴት እንደሚሆን ማወቅ እፈልግ ነበር፣ ግን አልሆነም። ምናልባት ይሄን መኩሪያ አልሆንም ነበር። አውቃለሁ እኮ ጓድ። ማስረዳት አቅቶት ዝም እንዳለ ሰው ውስጤ የተጎዳ የለም። ተው በቃ ተው። አልተመችኝ ላንቺ ይምላኝ እንጂ አልተመችኝ እወዳታለሁ ማለት አይሰለችኝ። ባንተ ከመውጣቱ በፊት ወንድሟ ሊደር የለና ምን አለበኝ። አንድ ነገር ይፈጠርና እናቴ ትሙት እገልሻለሁ። እንደገድ ብመርጠው መራቆ ገናኝ መንገድ አሁን የገባው ይመስለኛል። ሴት ልጅ እንቁ ናት፣ እንክብካቤ ትፈልጋለች። ፍርቱና ፍርቱና ተመለሽ። እኔ ያናግረዋል። በለንሶ መርሳት አይከብድሞይ አይከብድሞይ። ሰማኛለህ? እሷ ለኔ ዘውዴ ናት። ማንም ሊለየን አይችልም። አንተም ብትሆን ልብን ከስጋ መለየት እንደማይቻሉ ሁሉ እሷንም ከኔ ማንም ሊለያት አይችልም። ተጓዥ ልቤ ደጋግሜ ብገስጸው ባሰበት ሁሌ ብሰይ ባሰበት። ሂድ ከዚህ ከአንተ ጋር መኖር አልፈልግም። ወንድሜን የመምታቱን ድፍረት አገኘህ አይደል? ሂድ ከዚህ ጥፋ፣ ሂድ። ለአንቺ ስል ምንም እንደማድረግ ታውቂያለሽ ፍርቱና። መግደልም ካለብኝ እገድላለሁ። አሁን እሱን ማድረግ አትችልም። እኔ ጥዬክ መሄዴ ነው። ሌላ ሰው አገባለሁ። ከአንተ የተነፈኩትን ደስታ በሌላ ሰው አገኘዋለሁ። አፈቅርሻለሁ። እናም ስለማፈቅርሽ ነው አንቺ ላይ ራስ ወዳድ ሆንኩት። እንዲያልሽ እንጂ እምቢ ስል እኔ እንዲላክረሽኝ ፍርቱና ስሚኝ እባክሽን። እኔ እለወጣለሁ። አንድ እድል ብቻ ስጪኝ እባክሽን። እኔ አልቻልኩኝ እርሳሲኛል ወሬ አይደበቅ አንቺን ጨክነሽ አልረሳሽኝም ፍቅሬ አልተውሽኝም
ታዲያ ካቃተው ልባችን መበት ብንወስን ባለማስተዋል የሆነ ስህተት ሳንሰራ አንቀርም ያናላየን አይከብድም ወይ በልብ ያለን ሰው መርሳት? መላኩ ምን ነው ጓድ ሰላም አይደለም እንዴ? ምን ሆነካል? መጠጣት እፈልጋለሁ፣ እባክህን ውሰደኝ። ምን? ከመቼ ጀምሮ ነው መጠጣት የጀመርከው? ከመቼ ጀምሮ ነው ልፈስፍስ የሆንከው? የታለው እንደወንዱ መኩሪያ? ጓድ ማርያምን ከፋኝ። እኔ ቢላ አነሳችብኝ እኮ ስትናደድ ምን እንደዚህ ትሆነ አይቻታላክ ተገዘውላት ጓድ አሸነፈችኝ እኮ። መኩሪያ አንተ በጣም ጥሩ ሰው ነህ። በእርግጠኝነት ከሷ የተሻለ ሴት ታገኛለህ። ሰማኛለህ? ፍቱና ማለት አገሪና ማንም እሷን አይተካልኝ። በገዛ እጅ አጥቷት እንጂ ሰማኛለህ? ልታገባ አይደል እንዴ? ብታፈቅር ኑሮ ለጋብቻው ባልተስማማች ነበር። አንተ ግን አሁንም ፍርቱና ትላለህ። እኔ ሳንጀት የለኝ እኔ እሷን ልረሳታች የኔ ናት። እድሜ ልኬን ነው ማፈቅራት እስከሞት ድረስ። ከሞትኩ በኋላ እዚች ምድር ላይ ሴት ልጅ ማለውጠው ነገር የለም። እውነት ነው፣ ወንድ ለሴት ይገዛል የሚባለው። ደስ ብሎኛል ጓድ። ስምሽን እንዲያወድሽ ግድ የለም ህመሙን እችላለሁ። ጠላኋት አልልም ከእንግዲህ ጋር የለችም እያልኩኝ ስምሽን ላቦካ እሺ የሚል ልቦና የለኝም። ቁጥርሽን አልረሳም እኔ እንኳ ስምሽን ለተዋላ ስለመጣ ደስ ብሎ አመሰግናለሁ። የለኝም ፍርቱና ብትወጪም አቤት ነይ ሰው ላስተዋውቅሽ። የለመደሽ ጎኔ ባንቺ ልጨክን አልችልም እኔ። ተዋውቅ፣ አብዮት እባላለሁ። ፍርቱና እባላለሁ። ፍርቱና እሱን ነው የምደርሽ። ምን ከጄ እሻይልም የለመደሽ ጎኔ ፍርቱና እሱን ነው የምደርሽ። ምን ወንድሜ፣ አንዴ ለብቻችን ነው። ለምን እዚሁ አውሪ። ቆይ አንዴ ላናግረው። ወንድሜ፣ እኔ መኩሪያን ጠላሁት አላልኩ፣ አፈቅረዋለሁ። ጥፋቱን አምኖ እስከመጣ ድረስ እቀበለዋለሁ። ከሱ ጋር ኮንሽ ይገልሻል። መሞት ነው እንደምትፈልግ? ስማኝ፣ መኩሪያ እኮ ነው ወንድ ነው ወንድ። ማንም ወንድ ሊተካው የማይችል እልህ ይዞኝ ነው እንጂ በጣም ናፍቆኛል። አይሆንም፣ እሱን ነው የምታገቢ። ምን እንደምታመጫ ያለ አቤት ና እንግባ። ጓድ ልቤንም ቢያለው ወዴት ልትሄድ ነው? አላውቅም ጓድ፣ እግሬ ወደ መረኝ ይላል። እና እንደዚህ ነው የምትሄደው? ቢያንስ ቻው አትለኝም? በጣም ይቅርታ ጓድ፣ ሽንፈቴን ላለማሳየት ነው። አስቴር፣ አንቺንም ቢሆን በጣም ይቅርታ። መኩሪያ ታልኩት ያፋፉን ቅርቤን ያየው። ፍርቱና የታባ ጥለህ ልትሄድ ነው? የትም። ምን ላድርግ? አንቺ የለሽም እኮ እዚህ። ስማይ መኩሪያ፣ እኔ አንተን ጠልቼ አይደለም፣ አንተን ለማስተማር ያደረግነው ነገር ነው። አልገባኝም። አዎ ጓድ፣ ሁሉንም ነገር ያደረግነው እኛ ነን። አካሄድ ካላማረ ነው ነበር። ስለዚህ ነው እኔና አስቴር ተማክረን ፍርቱና እንድጠፋ ያደረግናት። አዎ መለወጥ ነበረብን። ለዛም ነው ከወንድሟ ጋር ተነጋግረን የጨዋታው አንድ አካል ያደረግን። እውነት ነው። ማርኝን ያለም የዛሬም ብቻ። አዎ ፍቅር ይጎል ነበር። ለዛም ነው አንተ ምንም ሳታውቅ ሁሉን ነገር ያደረግነው። ፍቅር ማለት ሁለት የሚፋቀሩ ሰዎች አንድ ልብ ሲኖራቸው ነው። እሷ ደግሞ ታፈቅርሃለች፣ አንተም እንደዛው። አዎ ጓድ፣ መሸነፍ ስለገባን ነው ይዘናት የመጣ ነው። አንተ ደደብ፣ አንተ ሰውዬ ደግሞ እንደገና አርማዬ ማሪኛ ሞተብሽ። አመሰግናለሁ ጓድ። ለዚህ ነው ፍቅርን በፍቅር እንጂ ማነው በጥላቻ ሲያስቀጥል ያየው ያልኩ። በል ውሰዳት። የኔ ጀግና፣ አፈቅርሃለሁ። ልታመን ምናልባት ፍቅሬን መግለጽ አልችል ይሆናል፣ ግን ከልቤ ነው ያፈቀርኩሽ።
እመኝም ፍቅሬ ምላለው ቃሌን በአምላክ ስም ሰጣለው አንቺን ብቻ ስም ዘውትር ታምኜሽ ኖራለው አንቺን ብቻ ዘውትር ታምኜሽ ኖራለው